ጤና ይስጥልኝ እና አድማጮቻችን፣ እንደምን ዋላችሁ፣ እንደምን አደራችሁ። በመላው ዓለም ላይ ያላችሁ ይህ ማይክሮፎን ሚዲያ ነው። ለማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን የሁል ጊዜ የቤተሰባችን አካል ሆናችሁ እንድትቀጥሉ እንጠይቃችኋለን። ለዛሬ ደግሞ ሰብስክራይብ ያላረጋችሁ ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ እያልን እናስታውሳችኋለን። አድማጮቻችን፣ ዛሬ እንግዲህ ሶስት አርዕስቶች ይዤላችሁ ነው መጥቼ ያለሁኝ። አንደኛው ለበዓለ ንግሱ ስንዘጋጅ የውሸት ሰበር ዜናዎችን እንጠብቅ ይላል። ሁለተኛ ደግሞ ፋኖ ወደ ለየለት ሽፍትነት ተለውጠዋል ነው ምንለ ያለ ነው። ለምን እንደሆነ አስፍተን እንነግራችኋለን። ሌላው ደግሞ የኤርትራ ሰራዊት አገር ለመዝረፍ እንደመጣ የሚያሳይ ብዙ ብዙ ነገሮችን ይዘናል። እስከ መጨረሻ ድረስ ከኛ ጋር ቆዩ እያልኩኝ ወደ መጀመሪያው ወደ ፋኖ ወደ ለየለት ሽፍትነት ተለውጠዋል የሚለውን አርዕስታችን ልንገራችሁ። ለምንድን ነው ይሄንን ያልነው? ከሸፍትነትም የበለጠ ትልቅ ወንጀል ነው የሚሰሩ ያሉ ፋኖዎች። ፋኖ ሲባል እንግዲህ በሰፊው አሁን ማንኛውም ታጥቆ ጠበንጃ የያዘ አማራ ክልል ውስጥ ያለ ፋኖ ተብሎ ነው የሚጠራው። ምን እንደሆነ ትርጉሙም አይታወቅም። ስለዚህ ምንድን ነው የሚደረገው ያለው? የግለሰብ ቤት ይሄዱና ትንሽ ገንዘብ አለው ከተባለ ልጅህን ይወስዳሉ። ከዛ በኋላ ያጠፉታል፣ ይሰወራሉ። 300-400 ሺህ ብር ካላመጣ አንሰጥም ይለዋል። ይህንን ነው አንዱ አግተው ወስደው 300 ሺህ ብር ካላመጣችሁ አንሰጣችሁም አሏቸው። ከዛ በኋላ 300 ሺህ ብሩን ከየትም ለምነውም አዋጡልኝ ብለው ሰጥተው የሰጧቸው ምንድን ነው? የልጁን አስከሬን። እንግዲህ ያንን ልጅ ሳይሆን የምታስበው ልጅ የወለድክ ሁሉ የልጅ ያለሽን ሁሉ አስብ። ልጅህ ከመንገድ ተጠልፎ ተወስዶ ልጅ የጠፋ ብለህ ተጨንቀ ካለ የሌለ ገንዘብህን ለምነህም ይሁን አዋጡልኝ ብለህ ገንዘብ ወስደህ ሰጥተሃቸው 300 ሺህ ብርን የሚያክል ከዛ በኋላ ግን አስክሬን ሲመጣልህ አስበው። በሰው ልጅ ስታስበው ከባድ መስሎ ስለማይሰማ ነው። በራሳችን በእያንዳንዳችን ወላጆች የሆንን እናስበው ምን ያህል ከባድ እንደሆነ። ከዚህ አልፎም ባለስልጣኖቹ አሁን እያገቱ ገንዘብ አምጡ እያሉ ነው ያሉ። 600-700 ሺህ ብር አምጡ ነው የሚል ያሉ። ከዛ አልፎ አብይ አህመድ እና የአማራ መንግስት ፋኖ ለሚባለው ዝም ብሎ በጥቅል ስም የሚያመልጥ የማይዋጋ የኢትዮጵያ ሰራዊት ከኋላ ሆነ ጨፍጭፈው ብሎ አረንጓዴ ካርድ ሰጥቷቸዋል። ስለዚህም ለምንም ምክንያት ከጠላህ ይገድልሃል። ገድሎ ጠመንጃህን ይወስዳል። ገጀራ ምናምን ይዞ ከሆነ አንድ ጠመንጃ ይበደርና ይገድላል። ከዛ በኋላ ክላሽህን ይወስዳል። ለምን አልዋጋም ብሎ ሲሸሽ አገኘሁት ይላል። ድሮ በደርግ ጊዜ እንደዚህ ይባል ነበር። ቀይ ሽብር ተብሎ አቤት ጠባቂ ይገድልሃል። ማንም የሚጠይቀው የለም። እንዳውም ለገደለብህ ጥይት ገንዘብ አምጣ አስክሬኑን ለመውሰድ የምትፈልግ ከሆነ ይባል እና ከዛ የባሰ ነው ሆኖ ያለ። እየጨፈጨፏቸው ነው ያሉ። ለኢትዮጵያ ሰራዊት ለኦሮሞ ምልሾችም እንደዚሁ ከኋላ ሆኖ በገጀራ በቢላዋ በሳንጃ ነው የሚወጉን፣ በጥይት ነው የሚደፉን ነው የሚሉ ያሉ እና ይህንን ሁሉ ነው የሚያደርግ ያለው ፋኖ ተብዬው ነው ምንላል። ከዚህ የበለጠ ሽፍትነት ምን አለ? ለአንተ ክልልህ ላይ መጥቶ ሊያግዝህ ሊዋጋ የመጣ ከከፋ አሁን ለምሳሌ 200 ሺህ ብር የሚጠይቅ ይመስል 200 ሺህ ህይወት ስጠኝና ከዛ በኋላ ክልል ትሆናለህ እያለ የሚናገር ያለው ሰውየውና ህዝቡን እያታለለ የመጡትን ሰዎች ለምን ወደፊት ቶሎ ብለህ አልሄድክም ብሎ በጥይት የተገደለን ያለው ለክላሽ ደቡ ይህንን ነው የሚያደርገው ፋኖ ተብዬ። ገና ይጫረሳሉ። ሌላው ሁለተኛው የኤርትራ ሽፍትነት ነው። የኤርትራ ወታደሮች አሁን ምንድን ነው የሚያደርጉት ያሉት? አሁን ለምሳሌ የዛሬ 2 ቀን ጎንደር ላይ የሆነ ነገራ ኮሎኔል ክፍላይ ሀብተአብ የሚባል ሰውዬ በታዬ በላይ ሆቴል ውስጥ የውጭ ምንዛሪ ሲመነዝር ነው የሚውለው። የውጭ ምንዛሪ ዶላሩስ፣ ፓውንዱስ፣ የሁሉም አገር የውጭ ምንዛሪ እነሱ ነው የሚመነዝሩት ያሉ። ለአንድ ዶላር እስከ 80 እስከ 90 ብር ይከፍላሉ። ምክንያቱም ይሄንን ብር ሰርቀው ነው የወሰዱት ከትግራይ ከሌላም ዘርፈው የወሰዱት ብር ስለሆነ ምንድን ነው የሚያደርጉ ወደ ዶላር እየቀየሩት ነው ያሉ። ቀይረው ወዴት ይልኩታል? ወደ ኤርትራ ነው። ይህንን ሲያደርጉ ውሎ ግን ደግነቱ ልክ ሲወጣ ከአጃቢዎቹና ከሹፌሩ ጋር ሆቴል በር ላይ አንዱ የተናደደ የተበሳጨበት ምናልባት ዶላሩ ከወሰደ በኋላ አልከፍልህም ያለው በጥይት ደፍቶት ሂደዋል። ይድፋው ግን ሙሉ ኢትዮጵያ፣ አዲስ አበባ በሙሉ ሌሎች ከተሞችም በሙሉ የኤርትራ ሰላዮች እና የኤርትራ ወታደሮች ምንድን ነው የሚያደርጉ ያሉት? የውጭ ምንዛሪ ሲመነዝሩ ነው የሚውሉት ያሉት። ይመንዝሩት ልትል ትችላለህ፣ ግን አንተ በደሞዝ የምትተዳደረው አንዷ ዶላር 100 ብር የሚከፈላት ከሆነ ያ የሚከፈልህ ደሞዝ ዳቦም ሊገዛልህ አይችልም። ብሩ ኃይሉ እየገደሉት ነው ያሉት። ሆን ብሎ የኢትዮጵያ ኢኮኖሚን ከነሱ በታች ወደ መሬት ለመቅበር ነው እነዚህ ሰዎች ሚሽን ይዘው መጥተው ያሉት። ሁለት ጥቅም ነው ያለው ለነሱ። አንደኛ አገሪቷን ሙልጭ አድርገው እየዘረፉ ነው ያሉት። ዶላር ነው የሚሰበስቡት ያሉት። ሰርቀው ያመጡት ብር ህጋዊ አድርገው ወደ ሀገራቸው እየላኩት ነው። ያ በዛ በብር ደግሞ ቡና ገዝተው ወደ ሀገራቸው እየወሰዱ ነው። ሁለተኛ ነገር ደግሞ ጠላት የሚለዋት ያ ተወዳዳሪ ነች የሚለዋትን ኢትዮጵያ ለማፍረስ የምትመቻቸው ስትራብ፣ ስትጠማ፣ ስትራቆት መሆኗን ስለሚያውቁ ወደ ድህነት አረንቋ የሚያስገባህ ያለው በአብይ አህመድ ፈቃጅነት በኢሳያስ አፈወርቂ መሰሪ የሆነ አሰራር የአገሪቷን ኢኮኖሚ ወደ ታች እየዘቀጠ ያለው በእንደዚህ ነው። አዲስ አበባ ያለው የኤርትራ ኤምባሲ ይህንን ዶላር ሲመነዝር ነው የሚውል። ግለሰቦች በሙሉ ግለሰብ መስሎ የሚታዩቸው ያሉ በከተማው እየዞሩ ዶላር ሲመነዝሩ ፓውንድ ሲመነዝሩ ነው የሚውሉት። ይሄ ቀላል እንዳይመስላችሁ። ለምንድን ነው ሁሉ ነገር ተወደ ያለው? አንድ ዶሮ 1000 ብር ደርሰዋል አሉ። ለምን
ምክንያቱም ብሩ ዋጋ እንዲያጣ እያደረጉት ነው ያሉት። አንዱ $1 በመቶ ብር የሚመነዝራት ከሆነ በቃ ዋጋ የለውም ማለት ነው። በተለይ በተለይ ደመወዝተኛ የሆነ ነጋዴውስ ይብላኝ ለበላተኛው እንጂ እሱም እየጨመረ ይሸጣል። የሚጎዳው ግን ማን ነው? ይህ ሁሉ የመንግስት ስራ የሚሰራ ግለሰብ ቤት ውስጥ ተቀጥሮ የሚሰራ ድርጅት ውስጥ ተቀጥሮ የሚሰራ ግን ሊኖር አይችልም። በቀን ሰራተኛነት የሚሰራው ሊኖር አይችልም። በእነዚህ መሰሪ የሆኑ አሰራሮች አብይ አህመድ ያለ እውቀቱ ያለ ችሎታው ጠቅላይ ሚኒስትር ሆናለሁ ወይ ንጉስ ሆናለሁ ብሎ ወንበር ላይ ተቀምጦ አገሪቷን እንደዚህ አድርጎ ነው የሚያራቆታት ያለው። ምክንያቱም በ27 ዓመት የመጣለትን ያ ሁሉ ለውጥና ያ ሁሉ ሰላም ጠግቦ አብይ አህመድ አንድ የትግራይ ተወላጅ ገድያለሁ ሲል ልክ ጠላቱ እንደሆነ ልክ በቃ ትልቅ ነገር እንደሆነ ሆ ብሎ ሰላማዊ ሰልፍ ወደ መስቀል አደባባይ የሚወጣ ነው የአዲስ አበባ ህዝብ። በተለይ ይህንን ካልኩኝ ወደሚቀጥለው ወደ በዓለ ንግስናው ልውሰዳችሁ። በዓለ ንግስናውን በድል ዜና ለማክበር የዛሬ 3 ቀን 4 ቀን ሾልኮ የወጣ ኢንፎርሜሽን አግኝተን ከብርሃኑ ጁላ ጀምሮ አንድ ከተማ ነፃ አውጥተህ የተሰዋ ይሰዋ ያለቀ ይለቅ፣ ግን አንድ ከተማ ነፃ አውጣና ስጠኝ ብሎ ጠይቋቸው ነበር። በሙሉ ከላይ ከአናቱ ጀምሮ ነው የምላቸው። ስለዚህ ያላደረጉት ነገር የለም፣ ያልደበደቡት ነገር የለም። ቆቦው፣ ወልዲያ፣ መርሳ፣ መቀሌ እኒህ ዛለን ተዶልቶ የነበረው በአፋር በኩል ስንት ጊዜ በየቀኑ ስንት ህዝብ እንደሚያልቅ ያለው እዛ መፈጠርህን ነው የሚያስጠላው። ስንት ኖሮ ግፎ ያለው ግማሹ ያለቀው ደግሞ በእነዚህ ፋኖ ተብዬዎች ናቸው። አትሄድም ወደፊት ተብሎ የሚጨፈጨፈው ያለው። ስለዚህ ሁሉንም ያሰበውን ሊሆንለት ስላልቻለ አሁን ምንድን ነው የሚያደርገ ያለው? በሰላም ሰርተው ጥረው ግረው ራሳቸውን ለመለወጥ የሚሯሯጡ የነበሩ ከመጥረጊያ መወልወያ ጀምሮ ማለት ከልዋጭ ጀምሮ የሚሰሩ የነበሩትን የትግራይ ተወላጆች ሰብስቦ እንዳሰራቸው ታውቃላችሁ። እነዚህ ደግሞ አሰቃይቶ ገርፎ ምንድን ነው ያደረጋቸው? እኔ ሰላይ ነበርኩኝ፣ እኔ የትግራይ መከላከያ ኃይል አባል ነበርኩኝ። ያልነበሩበት ያልዋሉበትን ነው ተጽፎ የተሰጣቸውን። እኔ ይህንን ህንፃ ላፈርስ ተልኬ ነበር፣ እኔ ይህንን ቦታ ላወድም ተልኬ ነበር ብለህ ተናገር እየተባለ በኢትዮጵያ ቴሌቪዥንና በፋና ሲቀረጽ ነው የከረመው። ይህንን አሁን ነገ ከነገ ወዲያ ጀምሮ ታያላችሁ። እነዚህ ምርኮኞች ናቸው ተብለው ይቀርቡላችኋል። እነዚህ ንጹህ ምንም ነገር ያላረጉ ከመንገድ ተፍሰው የተወሰዱ ናቸው ከየከተማው፣ በተለይ ደግሞ ከአዲስ አበባ። ከዛ በኋላ እሱ ደግሞ እንዲናገር ተደርገዋል። ተገርፈውም አክታር የተባሉ ናቸው። ከዛ በኋላ እንዲህ ላደርግ ተልኬ ነበር ይላል። አየ ጉድ ስትሉ ልታመሹ ነው። ይሄ ግን የውሸት መሆኑ ነው የምንነግራችሁ ያለ ነው። ታስቦ የነበረው ከተሞቹን ለመያዝ ነው፣ ለመቆጣጠር ነው። አልተሳካም። አሁን እነዚህ ንጹሐኖች ወንጀለኛ ነን ብላችሁ እመኑ ብሎ በማያውቁት ነገር ነገ ጠዋት ደግሞ ምን እንደሚያደርጋቸው አይታወቅም። ይህንን ነገር ለእያንዳንድ ቤት እንደሚያንኳኳ አሁን የትግራይ ተወላጆች ነው፣ ነገ ኦሮሞዎቹ ሊሆን ይችላል፣ ከነገ ወዲያ ወላይቶች ሊሆናል፣ ጉራጌ ሊሆን ይችላል። ሁሉን ብሔር ብሔረሰብ ያዳርሳል። የአንዱን ብሔር ተጠቅቶ የሌላው ዝም ብሎ አይቀርም። እነዚህ ሰዎች ነገ ጠዋት ጥፋተኞች ስለሆኑ ወይ ይህንን ሊያፈርሱ ስለነበረ የሞት ፍርድ ፈርደንላቸዋል ብሏችሁ ይችላል። ይህንን ሊመርዙ ነበር ብሎ ግን የውሸት ነው። አንዲት ነገር አንድ ሰው ማርኮ አያውቅ። ከማረከም ወዲያው ነው የሚገድላቸው። እጁ እንኳን ወደ ላይ ቢያደርግ ዝም ብሎ አይቀርም። ከገደለ በኋላም አይንህን ነው የሚያወጣው፣ እጅ እግርህን ነው የሚቆርጠው። በተለይ ይሄ ፋኖ ተብዬው እነዚህ በሙሉ ምች በቴሌቪዥን የምታዩቸውን 3-4 ቀን በዓለ ንግስናው እስኪያልፍ ድረስ የምታዩት የሰበር የድል ዜና ንጹሐን እንደናንተ ልጆች ያሏቸው ሚስት ያሏቸው ወይ ደግሞ ልጆች ተማሪዎች ሆኖ 10ኛ ክፍል ውጤት ስላልመጣለት ራሱን ለመለወጥ ላይታች የነበረ ነው። ከመጥረጊያ መውሎያ ጀምሮ ከልዋጭ ጀምሮ ሁሉንም ድስትም ሰሃንም ይዞ የሚዞር የነበረ ልጅ ነው ወይ ሰውዬ ነው ወይ ሴትዬ ነች። ይህንን እያሰባችሁ እዩት እያልኩኝ ማስተዋል እንዲሰጠን እየጸለይኩኝ እስከሚቀጥለው ጊዜ ድረስ እዚህ ይበቃናል። ሰላም፣ ደህና ዋሉ፣ ደህና አደሩ፣ ቻው።